ይቺ መሰረተ ትምርቷን ነው ትምርት የምትለው? ወይ ሙልየት አይታይታይ ምን ነው አቃደልሻ? አረዲያ ነፍሱን ይማረውና ለባለቤትሽ ተራራል ነበረችም እንዴ? ትምርቷ መሰረተ ትምርት አንቺ ምሰጪውን ለመልስ ብለሽ ምሰጪውን ጥሪ አይደለም እንዴ? እኔ መልስ እየነገርኩ የበላው እውነቴ ነው። የዛ ጊዜ ያገኘሁትን ሁሉ ወዳፊ ተምር አስቀምጨው ወን ኖሮስ ተዛሬ ወዲ በሉ አልሆነም ነበር። ያኔ አባቱማ በጣም ጎበዝ ተማሪ ነበር። ጎበዝ ልክ ነሽ አባትሽ ላንቻው ላባትሽ ያለሽንም አድናቆት እንዲሁ በቀላሉ ማየው እንዳልመስልሽ። ግን ምነቱ ምንድነው አይችልም ነበር ትምርት አይወድም። ደሞ ታያለ የተናንተ በጓሮ ጀርብ ያለ ሀብታም ታብቂ እሱ እንዴት ያለ ደንቆሮ መሰለሽ? እንዴት ያለ ቆንጆ ደንቆሮ መሰለሽ? እንደውም ትምርት ቤታችንን ወክሎ አንደኛ ወጣል በድንቁርና ሞት ይሳብ ለማስተማር ፍልጥ ይዞ ይመጣል። እኔ መልሱን ንግግር ያደርግልሽና ማገዶን ወደ ቤት ሙጭ አሁን እሱ ልጆቹ ሁለት ወር አሜሪካ ነገር ወሰዱት እዛ ቆይቶ መጣለሽና በደም ለተወልዱ ለቅሶ ቤት ቁጭ ብለን እኔ ፊት እንግሊዘኛ ሊነገር ተመልከች። እሺ እኔ ፊት እንግሊዘኛ እኔስ ማን ነኝ ነገርኩታ። ምን አልከው? ለምን ይረሳል እንደ ዘበት የተማርነው ሁሉ በልጅነት መሰረተ ትምህርት ይረሳሉ ያስተናሙ ኮኮኮኮይ ያስተማርኩ አላልኩት ግድም በግሎነሽ ተለቀስተኛ ማለት ሙጭ እኔስ ማለት ይሁን ነካሽ ሙጭ እኔ ምን አምሩዬ ቤተክርስቲያን ጃንጥላ ይዘሽ ገበያ ይው ምን ደርሶልሽ ነው? የተሳልኩት ስለት ነበር አይን ሰማልኝ ጥላዬን ይዤ ጎሽ ወበዝ እንኳን ደረሰልሽ ምን ብለሽ ነው? አይ እሱ ሚስተር ነው አይነገር። አይ ለፋሎ አንድ ጭት ያስራላሉ እንዴ? መቼም መዳህን ያለም የሚመጣበትን ቀን ላንቺ ብቻ ነግሮሽ አይደል? አንተ ክፉ አትናገር ዋ በዚህ ባፍ መዘዝ እንዳታ ምን መዘዝ ይመጣል እንዴ? እናንተ ስትሳሉት ይሰማል እኔ እንግዲህ ላይ ብለው እንኳን እንዴ አለኝ ምን ይመጣል? ተግደለኝ ወዲያ የሚመጣ ነገር አለ እንዴ? አሁን የግደለኝ ታርኩት ወደ 13 ታለኝ ጭራሽ ይገነርኩ ይገነርኩ አሁንና ጉርምስ ነገር ተሰራ ደምት ወይታይ ወጥም ብቆይ ነው ይባል